ትውልዱ ከአዲስ አበባ በስተደቡባዊ ምዕራብ 255 ኪሎ ሜትር ያህል ርቃ በምትገኘው የደቡብ ህዝቦች ክልል ሀዲያ ዞን ሚሻ ወረዳ ልዩ ስሙ ከዋዳ ተብሎ በሚጠራው ስፍራ ነው። ምንም እንኳን የገጠር ልጅ ቢሆንም የመጫወቻ መኪና ባይታሰብም የካልሲ ኳስ እንኳን አልተሰጠውም። ይልቁንም በሀገሬው ህዝብ ሁሉ የሚገዙለት የውቃቢ መንፈስ ያርፍበታል ተብሎ በልጅነቱ ከአቅሙ በላይ የሆነ ነገር ይጠበቅበት ጀመር። በጨቅላነቱ ፊት ለፊት ይተናነቀው የነበረው የክፉ መንፈስ የዛሬውን መቀባት ያየ ይመስላል። አንድ ቀን ግን የገጠመው ነገር ለየት ይላል። እኩለ ቀን አካባቢ ነው። ሰዎችን ተከትሎ ወደ ወንዝ ወረደ። ቆይ ቀሪውን ሐሳብ ከሱ ከራሱ ብታገኙት ይሻላል። ይህንን ሁሉ እንዴት ያልፋል ያስብላል። የተአምራት አምላክ ተአምረኛ ነው አለን ዛሬ በቅርቡ ባሳተመው መጽሐፉ ላይ። ብዙዎቻችሁ የዛሬውን እንግዳይን እንዳቀርብ ጠይቃችሁኛል በተለያየ መንገድ። ዛሬ ጌታ ፈቅዶ ተገናኝተናል። ዘማሪና ሰባኪ ነው ፓስተር ታምራት ኃይሌ። በሱ ዝማሬዎች በርካቶች ጌታን ተቀብለዋል፣ በርካቶችም ተጽናንተዋል። የዚህ ዓለም ኑሮ ታሪኬ የጀመረው አለኝ ወዳጅ የማይከዳ ውለታው እጅግ ብዙ ነውና ሌሎችም የዝማሬዎችን ብዛት መጥቀስ ብጀምር ሰዓቱም አይበቃኝም። ያለፈው የህይወት ውጣ ውረዱ ከኢየሱስ አለየውም። ዛሬም ብርቱ ነው። የክርስትና ቆይታው እውነተኛውን የኢየሱስን ፍቅር አልሸፈነበትም። መለማመድና ድፍረት ፍጹም አይታይበትም። ለዛሬ የሚለን ይኖረዋል። አብራችሁ እንድትቆዩ እጋብዛለሁ። መልካም ቆይታ። አንተ ታላቅ ነህ ለዘላለም፣ እንዳንተ ያለ ድንቅ አምላክ የለም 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 የለም። ትልቅ ዕድል ነው ባንተ መጠራት፣ በአሕዛብ መሃል ስራህን ማውራት። አንተ ታላቅ ነህ ለዘላለም፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው ባንተ መጠራት፣ በአሕዛብ መሃል ስራህን ማውራት። በዘመናችን በዓለም ሁሉ ከቁጥር በላይ አማልክት አሉ ተወዳዳሪ። ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ባለፈው ሳምንት ከፓስተር ዘማሪ ታምራት ኃይሌ ጋር ቆይታ አድርጌ እንደነበር ፕሮግራማችን የተከታተላችሁ ታስታውሳላችሁ ብዬ አምናለሁ። እንግዲህ የዛን ቀጣይ ክፍል ደግሞ ዛሬ ይዤላችሁ ቀርቤያለሁ። ጥሩና መልካም ጊዜ እንዲሆንላችሁ እመኛለሁ። አብራችሁ ቆዩ፣ እኛ እንቀጥላለን። ትልቅ ዕድል ነው ባንተ መጠራት፣ በአሕዛብ መሃል ስራህን ማውራት። ጣፋጭነትን ስለቀመስኩ በእምነት እጆቼ ስለዳሰስኩ የለም ብትባል አለ ይላለሁ። ለስምህ ክብር ዛሬም እዘምራለሁ። አንተ ታላቅ ነህ ለዘላለም፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው ባንተ መጠራት፣ በአሕዛብ መሃል ስራህን ማውራት። አንተ ታላቅ ነህ የማትረታ፣ የተዋጊውን ቀንድ የምትመታ፣ በአንበሳው አፍ ልጓም አድርገህ ጠብቀህናል ጓዳ ሸሽግህ። አንተ ታላቅ ነህ ለዘላለም፣
እንዳንተ ያለ ድንቅ አምላክ የለም ትልቅ ዕድል ነው ባንተ መጠራት በአሕዛብ መሃል ስራህን ማውራት አዩኝ አላዩኝ መሸማቀቁ ከሰው ሳያንሱ በሰው መናቁ ይሁን ግድ የለም ፀሐይ ወጥቷል የተሰወረው ሁሉም ተገልጧል አንተ ታላቅ ነህ ይለዘላለም እንዳንተ ያለ ድንቅ አምላክ የለም ትልቅ ዕድል ነው ባንተ መጠራት በአሕዛብ መሃል ስራህን ማውራት ትልቅ ዕድል ነው ባንተ መጠራት በአሕዛብ መሃል ስራህን ማውራት ትልቅ ዕድል ነው ባንተ መጠራት በአሕዛብ መሃል ስራህን ማውራት እንግዲህ እዚህ ፕሮግራም ላይ ሰርፕራይዝ እንግዳ አለ ምናልባት አንተ አሁን ከውጪ ስለመጣ ሰርፕራይዝ እንግዳ ማስገባት አልቻልኩም ምክንያቱም ብዙ አመት እዛ ስለኖርክ እዚህ ያሉትን ምንድነው ማረጋው ደውና አጠናና ሰዎች ተያይቅና ከዛ እነሱ በጣም የሚወዱትን ሰው ወይም በአገልግሎቴ ላይ ትልቅ ዋጋ የከፈለ ሰው ሊሆን ይችላል ፓስተራቸው ሊሆን ይችላል አብረው በጋራ ያገለገሉ ሰዎች ሊሆን ይችላል እና ከቤተሰቦቻቸው መሃል አደርጋለሁ ያንተ ትንሽ ለየት የሚለው ሰርፕራይዝ እንግዳህን ራስ ይዘን ይመጣው ይዘልኝ እንዲዘልኝ ይመጣው ያው ባለቤት አብራህ መሆኗን ሳቅ ደግሞ በጣም በቃ ብትመጣልኝ በጣም በታላቅ ደስታ ብዬ ጠይቄ ነበር እንግዲህ ብዙ ሚዲያ ባትደፍርም ግን ፈቅዳ ደግሞ እዚህ ፕሮግራም ላይ ተገኝታለች ጌታ ዘመኗን ይባርከው ጥቂት ደቂቃ ደግሞ እሷን አስገባትና ከሷ ጋር ቆይታ እናደርጋለን አብረን ማለት ነው እኔ ልሂድ አረዚው ያላንተማ አይሆንም ስለዚህ እናስገባለን ባለቤቱ ጽጌን ማለት ነው እንግዲህ የምንወደው የእግዚአብሔር ሰው የታምራት ኃይሌ ባለቤት መካከላችን ትገኛለች ከጀግና ወንድ ጀርባ ጀግና ሴት አለች ይባላል እውነት ነው አንተ በትመሰክርልን ጥሩ ነው ማለት እግዚአብሔርን ስራ ይዘስቶታ እግዚአብሔርን አገልግሎት ይዘስቶታ ቤት ያለው ነገር አንተም ጠቅሰዋል መጽሐፉ ላይ ያለውና እስቲ ስለ ባለቤት ትንሽ ነገርን ከዛ ባለቤት ደግሞ ትንሽ ትነግረናለች አሳጥሪልኝ ምናምን እያለች ነው እንዳታስረዝኝ ምናምን እያለች ነው ካሜራ ምናምን ብዙ በተቻለ መጠን አሳጥረዋለሁ እንኳን ደህና መጣሽ ጌታ ዘመንሽን ይባርከው ካንቺ ልጀምር ትንሽ ለቀቅ እንዲያረግሽ ምን ስንት አመት ሆናችሁ ከፓስተር ጋር በጋብቻ 29 አመት ዋው ስንት ልጆች ነው ወለዳችሁት አራት ስንት አመታቸው የመጀመሪያው 27 እሺ ሁለተኛ አመት ነው ለዚህ ተጋባችሁ እሺ ከዛ ሁለተኛዋ ሴቷ ደግሞ ወደ 25 እሺ ልጆች ሁለት መንታ ናቸው እሺ ደግሞ አሁን 20 አመታቸው 20 አመት አድገዋል እግዚአብሔር ይመስገን አገልግሎት ላይ ያለ ልጅ ያለ በመሃል አዎ ናቸው ሁሉም ያገለግላሉ ምንድነው በምንድነው የሚያገለግሉት ያው በመዝሙር ይዘምራሉ ቸርች ውስጥ ያገለግላሉ ጌታ ይመስገን በቀስ ይያሉ ሳያውቁት ነው የገቡት ወይስ ፓስተር መዘመር አለባችሁ ምናምን ብላችኋል ተቀብተው ነው የተነሱት እነሱ እግዚአብሔር ይመስገን ጌታ ይመስገን አሜን እንዴት ነው ትዳር ጋብቻ ጥሩ ነው በጣም ጌታ ይባረክ እንደ እግዚአብሔር ፈቃድ የሆነ ትዳር የእግዚአብሔር ሐሳብ ያለበት ስለሆነ በሁሉም ነገር እግዚአብሔርን ነው የምናስበው የምናየው እና ከዛ የተነሳ ያው የደስታ የሰላም ነው እግዚአብሔር ይመስገን እንት ያለሽ ፓስተር ነው እንግዲህ ሲያገለግል ምናልባትም ደግሞ በሱ አገልግሎት ጌታን የተቀበሉ ሰዎች ገጥሞሽ ሊሆን ይችላል ወይስ ስለሱ አገልግሎት ሲነግሩሽ ምን ያለሽ
በመጀመሪያ እግዚአብሔርን በጣም አመሰግናለሁ። ምክንያቱም እግዚአብሔርን ማገልገል ማለት በጣም የከበረ እድል ነው እና በዚህ እድል ውስጥ ደግሞ እንድገባ ያደረገው እግዚአብሔር ነው እና በጣም ደስተኛ ነኝ። እግዚአብሔር ይመስገን። እግዚአብሔር ይመስገን። ለመዝሙር ተዘምራለህ? እሷን ተመዝሙር ከኔ ጋር አላዘምራት ፈልጌ ይሄን ስቱዲዮ ለቃ እንድትሄድ ከሆነ እሺ። ቸርች ነው የተያያችሁት? የት ነው የተገናኛችሁት? ወደ ጋብቻ አሁን የማይነካልታም በእውነት ረሰብ ያለ ጊዜ እንደሆነ አውቃለሁ። ወጣት ሁሉ አይ መንገዱ ይሄ ከሆነ ብሎ ግር ብሎ እንዳይገባ በእውነት አንድ የምንወዳቸው ወንድምና እህት በግድ ሚዜ ያደረጉን። እሺ ሁለታችሁ ነው? ሁለታችንን። እሺ እና እሷ እንተዋወቅም እኔ ሁለቱንም አውቃቸዋለሁ ማለት ተጋቢዎቹን። እሺ እሷ ሴቷን ታውቃታለች፣ እኔ ሁለቱንም አውቃቸዋለሁ በመጠኑ። እሺ እና ሽማግሌም ሆኜ ሄጄለታለሁ ለወንድየው። አዎ በዚህ ምክንያት ከቤተሰቧም ከሷም ጋር ተዋውቂያለሁ። ግን ሚዜ ይጠይቀኛል ብዬ ግን አላሰብኩም። እሺ እና ወደ ፈሰደን በቃ በዚህ ብለው በዛ ምክንያት ብሰጥ እኔ ከተማ ልቀመጥም አላገለግልህም ብለው ልብስ የለኝም ብለው ምን ብለው አልሰማኝም። በቃ አስገባኝ። ያው በኋላ እሷም ሚዜ ሆና መጣች። አላወቅ ሚስትን እዛ እንደምታገኝ። እሺ እና እሷም እንዲሁ ያው እንደምታያት አይነ ደፋር ናት። አዎ ስለዚህ ሚዜነቱን እንዲሁ በዋዛ አልተቀበለችውም። ያቺም እንዲሁ ብቻ እንደው አጠገቤ ቁሚልኝ ብላታለች። እሺ ተወዳት ናትና ያው እዛ ተገናኘን። ሚዜ ተኮኖ ያኔ ዝም ብሎ እንትኑ በዓሉ ሲያልቅ ቤት አይኬድም። ያው የሚዜዎች ህብረት ይባልና ለወራት ምናምን ይቀጥላል። እየተገናኙ አብሮ መጸለይ፣ ማመስገን፣ ቃሉን መካፈል፣ ቡና መጠጣት በቃ ቤት ውስጥ እንደዚህ በጣም ይዘወተራል። ያኔ የፍቅር ዘመን ነው። በጣም አማኙ ጥቂት ነው እና እድል እየፈለገ ይገናኝና አይላቀቅም። በዛ ሂደት ውስጥ በቃ መንፈሳችን እየተገናኘ እየተቀራረበ መጣ። እንግዲህ ያው ተጋባችሁ፣ 4 ልጆች አፈራችሁ። ስለዚህ የኔ ሰማ ሁሉ አይ እንግዲህ ሚዜነት ያዋጣል እያለ ሚዜ እንዳይሆን ሁሉ ሚዜ እንዳይሆን እግዚአብሔር እንዴት ያገናኛል። አሜን። እግዚአብሔር ይመስገን። ፓስተር ምን አይነት ሰው ነው በባህሪው? አሁን እሱ እንግዲህ እኛ የምናውቀውን ያህል እናውቀዋለን። እስቲ ያለውን ነገር ንገሪኝ። የምትደነቂበት ነገር አለ? አንዳንድ ጊዜ ይሄ ማንነቱ ይገርመኛል የምትይበት? በባህሪው በጣም ለሁሉ የሚመች አይነት ባህሪ ነው። በቃ ከሚያዝኑት ጋር ያዝናል፣ ከሚደሰቱት ጋር ይደሰታል እና ያው የእግዚአብሔርን ሐሳብ በቃ እግዚአብሔር በሱ ውስጥ ሆኖ የሚያደርገውን ነገር ሳይ በጣም ይገርመኛል እና ይሄ ደግሞ ማንም እንዲሁ ሊያደርገው የሚችል አይደለምና እግዚአብሔር ሲረዳ እንደሆነ የእግዚአብሔር ሐሳብ ሙሉ በሙሉ በውስጡ እንዳለ ከዚህ ተነሳ በቃ እግዚአብሔር እንዳመሰግን እንድጸልይለት ሁሉ ጊዜ በፊቱ እንዳቀርበው በቃ እግዚአብሔር ሆይ ይሄም ለኔ እድል ነው ብዬ በቃ ማደንቀው ሁሉ ጊዜ በቃ ከአለው ሁኔታ በጣም ለሁሉ የሚመች ነው። አሜን። ለሁሉ የሚመች ነው። አሜን አሜን። እግዚአብሔር ይባርክ። እንግዲህ አላስጨንቅሽም። ከዚህ ያለፈ ብዙ ነገሮችን አንስቼ አላስጨንቅሽም። ደስ ብሎኛል ፈቃደኛውን እሺ ራሱ ስለመጣሽ። ደግሞ ፓስተርን የሚያውቁት ሰዎች እስቲ ቆይ ባለቤቱንም ብለው ያያሉ ዛሬ። በእናንተ ውስጥ ደግሞ ልጆቻችሁን ያያሉ። እግዚአብሔር ዘመናችሁን ያለምልመው። ጌታ ይባረክ። ፓስተር የመጨረሻ ስለ መጽሐፉ አላንሳ። መጽሐፍ ላይ እንግዲህ ያው ስለሷ ትንሽ ምንም አላልኩም አይደል? እሺ ደስ ይለኛል። አዎ እሺ ፓስተርዬ እኔ ነኝ ያጠፋሁት መጀመሪያ ትናገራለህ ብዬ ተዘናጋው መሰለኝ። እሺ ይቅር በለኝ። እስቲ ንገረን ስለሷ። በነገርሽ ላይ እንደዚህ ተዝናናውበት ስቱዲዮ የለም። በእውነት ጌታ ይክበር። ስቱዲዮ ስንገባ ሁሉ ጊዜ ስቱዲዮ ፎርማሊቲ ተሟልቶ ነው ያው ሁሉ ነገር ተጠንቅቆ ነው። እዚህ ግን እንደ ቤት ነው የምንጫወተው። ጌታ ይመስገን። ጌታ ይባርክ። ጽጌን በዛ ሁኔታ ሳገኛት ዋናው እንግዲህ ሰው ሁሉ ምርጫው ወይ ምርጫው መስፈርት ይለያይ የለም። እና ዝግ ብላ የምትሄድ ጭምት ሴት
እላለሁ ብዙ ጊዜ በልጅነት የጀመረው ነው። ያው ታዲያ እኮ ጸሎቴ ይውል ለኢንተርቪው ራሱ እና እንደዛ ነውና ያናየሁባትና ያው በተለይ ደግሞ ያው እኛ አገልጋዮች ያው ከብዙ ጋር እንገናኛለን ቤት ማንቀመጥበት ይበዛል እና ያን ሁሉ የምትሸከም መሆን አለባት እና anyway ያ መንፈሷ ነው ያቀረበኝ እና በኋላ ያው ተዝቆም ማልቅ ትህትና እግዚአብሔር የጣለባት ሽቁጥቁጥ የምትል እንደው ላድርግ ብላ ሳይሆን ፍጥረቷ ራሱ ይሆነ እና ሴት ነችና እግዚአብሔርን በጣም የምትወድና የምትፈራ ጸሎትም ማትጠግብ እንደቢሆንላት በቃ ሰራም የዋዳ የማዕድ ቤትም ሁሉም ነገር ቀርቶ በቃ ስትጸልይ ወይ ብትባል ዋው መተወድ አገሩ ሁኔታው ማስኬድ ሆነና ነው እንጂ እንደዛ አይነት ተወት እግዚአብሔር የምትፈራ ሴት አሜን በመጽሐፉ እንደተጻፈ እግዚአብሔር የምትፈራ ሴት እሷ ትመሰገናለች እውነት ሀብትና ባለጠግነት ከአባቶች ቤት ይወረሳሉ አስተዋይ ሚስት ግን ከእግዚአብሔር ናት እሷም እግዚአብሔር የምትፈራ እንደሚል ጥበበኛው እንደዛ ናትና ልጆቻችንም አብዛኛው የሷን ዝምተኛ ባህሪ ይዘዋል የሚገርም እና ሁሌም ብለው የኛ ቤት አገልግሎት እኔ በመናገር እሷ በመኖር ደስ ይላል አሜን የኔ በመድረኩ የሷ በጓዳ ነው እህቶች ሁሉ እናቶች ሁሉ ሚስቶች ሁሉም በአንድ አይነት ጠባይ የመፈጠር የለባቸውም አልተፈጠርንም ነው ልንፈጠርም አንችልም እግዚአብሔር የተለያየ አድርጎ ሰርቶናል ግን እግዚአብሔርን መፍራት እና ትህትና ትልቅ የማንነት ቁልፍ ነው እና በተለይ ለመንፈሳዊ አገልግሎትም ለእግዚአብሔር መንፈስ በጣም የሚመቸው ባህሪ ነውና ይሄንን መንፈስ መከተል በተለይ የአገልጋይ ሚስቶች አገልጋይ ባሎቻቸው ብዙ የህዝብ ፊት ይወጣሉ ይወርዳሉ እና እሷ አለች እንጂ ራሴን መመቸት አላቀውም ግን የማይመች ባልም የማይመች አገልጋይም በመድረክ ሌላ ሆኖ በቤትም የማይመች ይኖር ይሆናል ይሄን ሁሉ የምትሸከም ልክ ነው መሆን አለባት የአገልጋይ ሚስትና እግዚአብሔር ይባርካት እንዲህ አይነት ለማለት ነው አሜን እግዚአብሔር ትልቅ ነው ዩቲዩብ ላይ እንግዲህ ያው ልጆችም ያዩታል ብዬ አምናለሁ እንግዲህ እዩ ብለ ደግሞ ንገርልኝ አንተ ለኛ ልጆች አዎ እንዲያዩ ስለዚህ ደግሞ ስለነሱ ትንሽ ነገር ብትለን ደስ ይለኛል ፍሬ ማለት ናቸው አይደል ልጆች የሆነ ነገር ላይ ደርሰው ስታይ ደግሞ አንተ የምትወደውና የምታመልከውን አምላክ ሲከተሉ ማየት በጣም ትልቅ እድል ነው መታደል ነው እስቲ ምንድነው የምትሏቸው ከናትም ከአባት ሚስሙ በጣም ቅኖች እና ድምጻቸው የማይሰማ እና ሰላም ያላቸው እና በቃ በጣም ሰውን የሚያከብሩ እንደው በቃ አንተን የሚሉ እንዴት ነው ብዙ ነገር ነው እግዚአብሔር በውስጣቸው ያስቀመጠው እና እንዲ ለሁሉ የሚመቹ ልጆች ናቸው እና የሚታዘዙ እግዚአብሔርን የሚወዱ እና እንደ ትልቅ ሰው ምክርን ሁሉ የሚሰጡ ልጆች ናቸው እና በቃ በጣም ደስ እግዚአብሔር ያሳርፎሻል በእነሱ አሜን አሜን ስለዚህ ተወየባረክሻቸው ነው ማለት ነው በጣም ያው መልእክት ይደርሷቸዋል እርግጠኛ ነኝ አዎ እግዚአብሔር ይመስገን ሌሎችም በዚህ አጋጣሚ አገልጋይ ልጆች ይሆኑ በየቤታቸው ነው የሚያዩ ለቤተሰብም ለእግዚአብሔርም በረከት መሆን አለባቸውና በዚህ አጋጣሚ ያው መልእክታችንንም እያስተላለፈን እንደሆነ አምናለሁ የተባረኩ ልጆች ናቸው በጣም ሶስት ወንዶች አንዲት ሴት ናቸው ሴቷ ሁለተኛ ነች ወንዱ መጀመሪያው አለ ከዛ እንዳለችው ቅድም አንታ ሁለት ልጆች አሉ በባህሪ ረገድ ቅድም እንዳልኩት በጣም በአብዛኛው የእናታቸውን ባህሪ ይዘው አድገዋል እንግዲህ የኔም አንዳንድ ነገር ይኖርባቸዋል እውነት እና በጣም ትሁትና ተመሳሳይ በጣም ሽቆጥቆጥ ልጆች ናቸው ተወልደው ዛሬ እስኪደርሱ ድረስ አንድ ቀንም እንደው ይሄ የመረረ ቁጣ አይደለም ዱላ አለ ቀበቶ ምናምን አይደለም እንደው መረረ ያለ ቁጣ እንኳን ወጥቶ አቅም ከኛ የሚከርም አንድም ቀን እና ልጆች ሆነው ወይ በማጥናት ይሰንፋሉ ወይ አንዳንድ ነገራቸውን ሲያዝረከርኩ ፊቴ ነው የሚበቃቸው
እና ከዛ ያለፈ ነገር የለም ነው ያውቁታል እና የሚያደርጉትን ያደርጋሉ ዋው እና በትምህርት ቤትም በቤተ ክርስቲያንም በሌላ ሶሻል ፓብሊክ የሆነ ቦታ ሁሉ የሚያውቋቸው ሁሉ በቃ ከያዟቸው አይለቋቸውም ያው ልጅን የራስን ለማድነቅ ሳይሆን እግዚአብሔር እንዲህ አይነት መወደድ በላቸው ላይ አድርጓል በጣም የሚገርም ነገር ነውና ከትምህርት ቤት ጓደኞቻቸው ከአስተማሪዎቻቸው አሁን ደግሞ ሁለቱ ትልቆቹ ያው ይሰራሉ ጨርሰው ትምህርታቸውን እና ከአለቆቻቸው እና ከስራ ባልደረቦቻቸው ሁሉ በየጊዜው ያድናቆት ሰርቲፊኬትም እንደዚሁም በቃልም ሁሉ ጊዜ ነው አሜን እና አንዳንዱኛም ጋር ይደርሳል እና በሆነ በዓል በሆነ ግብዣም ከተገናኘን ምን አይነት ናቸው ልጆቻችሁ ይላሉ እግዚአብሔር ይክበር እና በባህሪም በመንፈሳዊም እግዚአብሔርን በመፍራትም ያው የዛን ያህል ነው በሄዱበት ሁለቱ ከኛ ጋር ትልቆቹ ትንሽ ወጣ ያለ ከተማ ነው የሚኖሩት እና የሚሄዱባቸው ቤተክርስቲያናት አሉ በዛ ያገለግላሉ ቀደም ሲል በእኛው ቤተክርስቲያን መዝሙር በመምራት የወጣቶችን አገልግሎት ይመሩ ነበር ሁለቱም በትምህርት ምክንያት ሄዱ ትምህርት ጨርሰው እዛው ስራ ይዘው ያሉ ባሉበት ቦታ ያገለግላሉ እና መልካም ልጆች ናቸው በጣም የተባረኩ ለትውልዳቸው ሞዴል የሆኑ ልጆች ናቸው እግዚአብሔር አብዝቶ ይባርካቸው አሜን ጌታ ኢየሱስ ይባርካቸው ባሉበት ይባረኩ መልእክቴን አስተላልፌያለሁ እግዚአብሔር ይመስገን የዚህ መጽሐፍ ርዕስ የተአምራት አምላክ ታምረኛ ነው ይላል ደስ ይላል ከስምህ ጋር የተያዘ ነገር አለው እግዚአብሔርን ታምረኛነት ይገልጻል ርዕሶቹ ደስ ይላሉ መከራ የሞላበት ልጅነቴ የወሪቃ ነገር ነው ወሪቃ ቀደም ያወራነው ቀድማቶቻችን ውቃቢው ምናምን ሰው በአካባቢ የሚጠራበት ስም የኑሮ ሀሁ በአዲስ አበባ ከአሽከርነት ወደ ሊስትሮነት ሊነጋልኝ ሲል መንጋቱ ታወቀኝ የመጀመሪያዋ እናት ቤተክርስቲያኔ የዝማሬ አገልግሎት አጀማመሬ ብርሃነ ወንጌል ስትዘጋ ከህብረት ዜማ ወደ ሶሎ ስደቱ ሰሞን መሰረት በጣም ብዙ ናቸው ስንት ገጽ ነው እዚህ ላይ እንግዲህ እስከ 546 በጣም ደስ የሚሉ ሐሳቦች አሉባቸው ስንት አመት ነው የፈጀው ይሄ መጽሐፍ ማለት የሆነ ወር ያለቀ አይደለም ወይም በሆነ አመት ያለቀ አይደለም ወለድሽ አይመስልኝም ስትጀምሩ አይደለም በ75 ዓመተ ምህረት በኢትዮጵያ አቆጣጠር የዛሬ 33 አይደለም አመት ለመጀመሪያ ጊዜ ህይወት ታሪኬን ከተግባረ ትምህርት ቤት ጨርሼ ምክንያት አድርጌ ጉባኤ ሰዎች ሰብስቤ መሰከርኩ ያኔ የብዙዎች ልብ ማለት እንዴት ወደ ጌታ እንደመጣው የኔ ልጅነት ታሪኬን ቅድም ያልኩት እናዚህ መጽሐፍ ውስጥ በነገርሽ ላይ በጣም እንዲያው ምንድነው ቁንጽሉ ያህል ነው ቆንጥሬ የተናገርኩት ያው መጽሐፉን ሙሉውን ስዕል ለማየት መጽሐፉ ለማንበብ ጠቃሚ ነው ብያለሁ ያን መሰከርኩ ብዙዎች በቃ በእንባ ታጠቡ ተደነቁ የሚያቆኝ ሁሉ በቃ እንዲህ መሆንከን አናቅም እንደዚህ መሆንከን አናቅም በዚህ ውስጥ ማለፍህን አናቅም እያሉ በቃ በጣም ልክ ነው እንትን አሉ አዘኑ በጣም ለመጀመሪያ ጊዜ የሰማሁት ጻፈው የሚል ያኔ ነው ልልሽ ነው ዛሬ 33 ይሄ ነገር ይጻፍ ይሄ በቃ ለማልዳኑ ለዓለም ላሉም መመለሻ ነው ደግሞ በእግዚአብሔር ቤት ላሉ ደግሞ በጣም ትልቅ በረከትና መጽናናት ነው ጌታን ክንድ በዚህ ሁኔታ ለማየት ይረዳልና ይጻፍ የሚል ለመጀመሪያ ጊዜ ጥያቄ ነው የሰማሁት ያኔ 33 ዓመት በፊት ከዛ በኋላ ያው ወጣ እያልኩ ማገልገል ከሀገር ውጭም ብቻ የህይወት ምስክርነቴን በሰጠሁበት ቦታ ሁሉ ጻፍ የማይል እና ዳሪ መጽሐፍ አላቅም የየዕለት ሁኔታ መመዝገብ አልለመድኩም እና ስጽፍ መዝሙር ነው የምጽፈው ከዛ ያለፈ ሌላ ያው ማስታወሻ ስብከት ስሰማ ጥሩ ጽፋለሁ ግን እንደዚህ መጽሐፍም ያህል ነገር መጽሐፍ ለምን እንዳልመጣልኝ አላቅም እና ረጅም ዘመን ቆየ ግን በሄድኩበት ሁሉ በኋላ ላይ እንደውም ውጪ ስወጣ ይሄ እኮ በአማርኛ ቢጻፍ ወደ እንግሊዝኛ ይገለበጣል ይሄ እኮ ሙቪ ይሰራበታል ታሪክ ሁሉ ይላሉ እኛ እናዞረዋለን ወደ እንግሊዝኛ ሁሉ እያሉ ብዙዎችን ካሌጅ ያደረጉ ነበር ግን አልሆነልኝም ያው መባከኑ ቅድም እንዳልኩሽ እዚህም እዛም ሁሉም ጋር ስለምሮጥ እና መቀመጥና መሰብሰብ ይጠይቃል እና ብሎ የዛሬ አይ ቲንክ 15 አመት ይመስለኛል በ90 ሁለት ወይም 3 አካባቢ ጀመርኩት
እና ፓስተር ሄሮይ ጽጌ የሚባል እዚህ የቆየ በጌታ አገልጋይ ነው። እሱ ኮምፒውተር ነበረችው በቤቱ እና አንዳንድ ለአገልግሎት የሚሆኑ ማቴሪያሎችን ሲሰራ አውቃለሁ። እንዲህ የጠረዘ እንትን ሲል በኋላ ሳማክረው እንደ ትንሽ ልጅ እሺ ያለኝ በጣም ትልቅ መንፈሳዊ አባት ነው፣ የተከበረ ሰው ነው። እሺ እረዳሃለሁ አለ። ከዛ እኔ በእንትኑ የእጅ ጽሑፍ እየጻፍኩ እሱ ታይፕ እያደረገ ትንሽ ሄድን። ግን ያው ስለምወጣ ስለምሮጥ ወዳሊ ስለሚል እሱን መከተል አቃተኝ። እሱ ወዲያው ታይፕ አድርጎ ይጨርሳል፣ እኔ ግን ማቅረብ አልቻልኩም። በኋላ በዛ ሁኔታ እንደተቋረጠ ውጭ ሄድኩ ማለት ነው። ከዛ ቆይቼ ደግሞ ይሄ ነገር አልኩ በቃ ጨክኜ መግባት አለብኝ አልኩ። አንድ ወቅት ላይ የዛሬ 7-8 ዓመት የተጀመረ ግን በመቆየቱ ብዙ ነገር አልተጨመረም። የሚገርምሽ ነገር በመቆየት ሄደን የሚገርምሽ ነገር እግዚአብሔር አንድ ነገር አውቃለሁ። እግዚአብሔር አንዳንዴ አሳልፎ ይሰራል፣ አንዳንዴ አስቀርቶ ይሰራል። ልክ ነው። እና አዘግይቶ የሚሰራበት ጊዜ አለ፣ አስቀድሞ ወይም አፍጥኖ የሚሰራበት ጊዜ አለ። እና ማዘግየቱ ማቆየቱ በሀገራችን ወይን ጠጅም ይሁን ሌላም ነገር አቆይቶ በጣም ኃይለኛ ይሆን የለም ሲቆይ ልክ ነው። እና መቆየቱ የእግዚአብሔር ፈቃድ እንደሆነ አሁን እኔም ሁላችንም ተረዳን ማለት ነውና በተጀመረ እንግዲህ 15ኛ ዓመቱ ገደማ ነው አሁን በዚህ ዓመት ለዚህ ፍጻሜ በቃ። እግዚአብሔር ይመስገን። ጌታ ይባረክ። ትልቅ ነገር አበርክተልናል። ጌታ ረድቶ እንግዲህ በቂ ይኖራል አይደል? በየመዝሙር ቤቱ ምናምን ያገኛሉ ሰዎች። እንግዲህ ቅድሚያ ምን ሰጠው ለቤተ ክርስቲያናት ነው። ምክንያቱም ይሄ የቤተ ክርስቲያን ታሪክ ነው። አባቶች የእምነት አባቶች ማግኘት አለባቸው። እናቶችም አገልጋዮች በየክፍለ ሀገሩ ያሉ ያልተጠቀሰ ቤተ ክርስቲያን የለም። እኔ እግሬ ረገጠበት ቦታ በድንኳን ያገለገልኩበት በሜዳ በቤተ ክርስቲያን በህንጻ ውስጥ በቤት ለቤት በትንሽ ጉባኤ እና አብሮኝ የተሰለፉ በየጫካው ሄዱ የተንከራተቱ ሁሉ ስም ተጠቅሰዋል። መንፈስ ቅዱስ ያመጣልኝና አይምሮዬ ማስታወስ የቻለውን ያህል የሰው ስም ሁሉ በቀደም አርታኢው ሲናገር እንደሰማሽው የአንትሮፖሎጂ ጥናት ማካሄድ ለሚፈልግ ሰው ሁሉ እንዳለው አይነት የሰው አይነት ሁሉ አለ እዛ ውስጥ መርሳትም አልችላቸው። በቃ በዚያ በተለይ ሀያው የስደት እና የክህደት ዘመናት አብረን የዞርን የተንከራተትን በየጫካው ማታ ጋቢ አትልበሱ ተብሎ ምክንያቱም በሌሊት በጨረቃ ሰው ያያል ተብሎ ገጠሩን ስንሄድ ማለት ነው ባትሪ አያዝ ምን አያዝ ገጠር በየቤቱ እየዞርን ስናገለግልና ያ ሁሉ ቦታ ያ ሁሉ ሰው ያ ሁሉ የቀኑ ገጠመኝ የአገልግሎቱ ክንውን ሁኔታ ሁሉ የተጻፈበት ስለሆነ በቃ ህዝቡ በተለይ ቤተክርስቲያናት ቀድሞ በቤተክርስቲያን መድረክ ላይ ቢያገኙት ከንግድ ቦታ ይልቅ ብዬ ማለት ነጋዴዎች ምንም ያዳርሱት ዋናው ነገር እና ቅድሚያ አሁን ጥረት የምናደርገው በየክፍለ ሀገሩ ቤተክርስቲያናት እንዲያገኙት ነው። ግን ከዛ በተረፈ ያው መዝሙር ቤቶች መጽሐፍ ቤቶችም ያገኙታል ብዬ ተስፋ አደርጋለሁ። በጣም ግን የኢትዮጵያ ቤተክርስቲያናት ህይወት ጭማቂ ነው። ያኔ አንድ ሰው ብቻ አይደለም። ልክ ነው። በጣም ልክ ነው። ስለዚህ እንግዲህ በየቤታችሁ ሆናችሁ ይሄንን ፕሮግራም የምትከታተሉ ተመልካቾቻችን በሀገር ውስጥም በውጭ ያላችሁም ይሄንን መጽሐፍ ገዝታችሁ ብትጠቀሙ በጣም ትልልቅ ነገሮችን ታገኛላችሁ። በዚህ ውስጥም አልፎ ደግሞ መንፈስ ቅዱስ ይመክረናል፣ ያስተምረናል፣ ራሳችንን እንድናይ ያደርገናልና በዚህ አጋጣሚ በጣም አበረታታችኋለሁ መጽሐፉን ገዝታችሁ እንድትጠቀሙ ማለት ፈልጋለሁ። ፓስተር እየጨርሻለሁ ፕሮግራሜ። ኢሜይሌን ማግኘት ከፈለጉ ሀይሌ tamirat@yahoo.com ሀይሌ HAILE ተያይዞ ነው አንድ ላይ HAILE tamirat@yahoo.com ወይም .com እና ኢሜይል ቢያርጉ በሆነ ሁኔታ ያው ሊደርሳቸው በተለይ በአውሮፓ አሜሪካና ካናዳ እንኳን ቅርብ ስለሆነን ሙከራ እናደርጋለን። ኢትዮጵያም እንደዚሁ ግን በአውሮፓ እንደዚሁ በኤዥያ በልዩ ቦታ ያሉ በዚህ ሁኔታ ኢሜይል ቢያረጉም ሊደርሳቸው ሙከራ እናደርጋለን እና እግዚአብሔር የተባረከ ይሁን። አሜን አሜን ይባረክ። አሜን ፓስተርዬ ከታችን ጽጌ ዘመናችሁ ይለምልም። በጣም ነው የማመሰግነው። በጣም በዚህ ባጭር ጊዜ ውስጥ ብዙ ቦታ እንደነገርከኝ አገልግሎት ይዘሃል። ግን ሰዓታችሁን ጊዜያችሁን ሰጣችሁ ይሄንንም አገልግሎት አክብራችሁ እኔንም አክብራችሁ ይሄንንም አክብራችሁ በዚህ በመገኘታችሁ በጣም ትልቅ ደስታና ኩራት ይሰማኛል። ጌታ ኢየሱስ ዘራችሁን ያለምልመው። እኛም እንደዚሁ በጣም እግዚአብሔር ይባርክሽ። ሄደን በጣም እግዚአብሔር ይባርክሽ ስለሰጠሽን እድል። ሚዲያ እንደምታውቂው ድልድይ ነው።
ግለሰቦችን ቡድኖችንና አገርን ህዝብን ትውልድን የሚያገናኝ ድልድይ ነውና ድልድይ ስለሆናችሁ እግዚአብሔር ይባርካችሁ ሚኒስትሪውንም ኔትወርኩንም መስራቾቹንም በዚህ ውስጥ የሚያልፉ መልእክቶች እና አገልጋዮችን ሁሉ እግዚአብሔር ይባርክ አንቺንም ጌታ ይባርክሽ በጣም አሜን ፓስተር በጣም ደስ ብሎኛል እንግዲህ ተወደዳችሁና የተከበራችሁ ተመልካቾቻችን በተለያየ መንገድ ደግሞ በዚህ ፕሮግራም ላይ እንዲቀርብ ጥያቄ ታቀርቡልኝ የነበራችሁ መልሱን እንዳገኛችሁ አምናለሁ እንግዲህ በሀገር ውስጥና በውጭ ሀገር ሆናችሁ ደግሞ ፕሮግራማችን ስትከታተሉ ለቆያችሁ ሁሉ ምስጋናዬ ከልብ ይድረሳችሁ ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ ማለት እወዳለሁ የዛሬውን በዚህ አጠናቅቄያለሁ ሳምንት ደግሞ እንደገና ከሌላ እንግዳ ጋር ተጠብቃችኋለሁ በእያላችሁበት የእግዚአብሔር ሰላም ፍቅር ረፍት ከናንተ ጋር ይሁን ተባረኩ አመሰግናለሁ ጌታ ይባርክሽ ተባረክ ፓስተር ተባረክ እግዚአብሔር ተራራዬን አናገረው እንዲህ አለው እንዲህ አለው እንዲህ አለው አንተ ተራራ አረ ለመሆኑ ምንድነው በልጄ ፊት ደልዳላ ሜዳ ትሆናለህ አለው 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 ይናደው ደለደለው እግዚአብሔር ተራራዬን አናገረው እንዲህ አለው እንዲህ አለው እንዲህ አለው አንተ ተራራ አረ ለመሆኑ ምንድነው በልጄ ፊት ደልዳላ ሜዳ ትሆናለህ አለው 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 ይናደው ደለደለው እንግዲህስ ምን ሊበጀኝ እየየ ማለት ሰለቸኝ አይደርሰኝም ወይ ወረፋ አይገድህም ወይ ስጠፋ አምላካዊ መልስ ከሰማይ ዘሎ በኮረብታዎች ላይ ዙሪያ ገባውን አበራው ተገፈተረ ተራራው እግዚአብሔር ተራራዬን አናገረው እንዲህ አለው እንዲህ አለው እንዲህ አለው አንተ ተራራ ለመሆኑ ምንድነው በልጄ ፊት ደልዳላ ሜዳ ትሆናለህ አለው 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 ይናደው ደለደለው የዱራ ሜዳ ሐውልቱ ሰባት እጅን ዶሳቱ ሊያጠፋኝ ተመኘው ጌታ በቁጣው ጎበኘው ጠላት ራሱ ቆፈረ ሊያስረኝ ወጣው ታሰረ ሊበላኝ አሻው ተበላ እኔ ግን አለው በተድላ እግዚአብሔር ተራራዬን አናገረው እንዲህ አለው እንዲህ አለው እንዲህ አለው አንተ ተራራ አረ ለመሆኑ ምንድነው በልጄ ፊት ደልዳላ ሜዳ ትሆናለህ አለው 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 እናደው ደለደለው የብዙ ዘመን ጠላቴ ቆሞ የነበር በፊቴ ብርሃን እንዳላይ ከልሎ አየው በጌታዬ ተጥሎ ጌታ በሰራው ከበረ መዝሙር በአፌ ጨመረ ሰማይ ያጨብጭብ በደስታ ምድር ታክብረው በእልልታ እግዚአብሔር ተራራዬን አናገረው እንዲህ አለው እንዲህ አለው
እንዲህ አለው አንተ ተራራ ኧረ ለመሆኑ ምንድነህ በልጄ ፊት ደልዳላ ሜዳ ትሆናለህ አለው አለው ናደደለው አለው ናደደለው አለው ናደደለው ምን ተስኖት ፈርኒቸር በአዳማ መናኸሪያ አጠገብ ኤሌሞ ቂልጡ ህንጻ ስር የሚያገኙት ምን ተስኖት ፈርኒቸር ቤታችን በአዳዲስ ዘመናዊ ጥራትና ደረጃቸውን በጠበቁ ዕቃዎች ይጠብቁታል። ምን ተስኖት ፈርኒቸር ምን አዳማ ብቻ አዲስ አበባም ከፍተናል። ቃሊቲ ሸገር ህንጻ ሁለተኛ ፎቅ ያገኙናል። በመንግስት የመሸለማችን ሚስጥር ምን እንደሆነ ያውቃሉ? ስራዎቻችን ምስክሮቻችን ሆነው ስለቀረቡ ነው። በምን ተስኖት ፈርኒቸር ቤቴን ብቻ ሳይሆን ቢሮዬንም አሳምረዋለሁ። መልካም ዘይደዋል። እርሶም በምን ተስኖት ፈርኒቸር ቤትዎንና ቢሮውን ያሳምሩ። ይምጡ፣ አመስግነውን እንዲወጡ። ምን ተስኖት ፈርኒቸር